በአፍሪካ የታሪክ ማህደር ውስጥ ያጋ ከርሰርት ጦርነት ወይንም የገና ጦርነት የሚል ስያሜ ተሰጥቶታል። እንደ አውሮፓውያን አቆጣጠር በ1985 በወርሃ ታህሳስ ለአምስት ቀናት የተደረገው ይህ ጦርነት በቡርኪና ፋሶና በማሊ መካከል የተደረገ ነው። በርካቶች ህይወታቸውን አጥተዋል፣ 314 ደግሞ ቆስለዋል። ሰርጡ 160 ኪሎ ሜትር የሚሸፍን ነው። እንደ አውሮፓውያን አቆጣጠር በ1982 በቀድሞ አፐር ቮልታ በኋለኛው ስሟ ቡርኪና ፋሶ የተፈጠረው አብዮት ቶማስ ሳንካራ በአገሪቱ ያሉ ችግሮችን ለመፍታት በሚያደርገው ትግል የተፈጠረው አለመግባባት ሁለቱን አገራት ወደ ደም አፋሳሹ ጦርነት ወስዷቸዋል። በእርግጥ ከዚያም ቀደም ብሎ ነገሩ በሁለቱ አገራት የሰፈነው ወታደራዊ አገዛዝ መሳሪያ እንዲማዘዙ አድርጓቸው ነበር። እንደ አውሮፓውያን አቆጣጠር በ1985 ታህሳስ 25 የተፈጠረው አለመግባባት ግን የሰርጡን ቀጠና ለአንዴና ለመጨረሻ ጊዜ እልባት የሰጠው ሆኗል። በቡርኪና ፋሶ ፕሬዚደንት ቶማስ ሳንካራና በማሊ ፕሬዚደንት ሞሳ ትራወሬ መካከል ተደጋጋሚ ዲፕሎማሲያዊ ውይይት ቢደረግም ጉዳዩ እልባት ሳያገኝ ቀረ። የቡርኪና ፋሶ ጋዜጦች ማሊ ላይ ጠንካራ ትችቶችን ሲጽፉ ማሊ ለመውረር ተዘጋጀች። በወቅቱ በአገራቱ ውስጥ የተፈጠረው ድርቅ በዝናብ እንዲሻር ተፈጥሮ ምረት ሲያደርግ፣ መንግስታቱ ግን እርስ በርስ ቃታ ተሳሳቡ። ፕሬዚደንት ሞሳ ትራወሬ ቡርኪና ፋሶ ወረረችን፣ የአፍሪካ መሪዎች ልታስቆሟት ይገባል የሚለው ተማጽኗቸው ሳይሰራ ቀረም። በገና ዕለትም ትራወሬ በሰርጡ ላይ ከባድ ጥቃት እንዲፈጸም አዘዙ። ማሊ እጅግ ስኬታማ የሆነ ጥቃት በመሰንዘር በርካታ መንደሮችን በተሎ ተቆጣጠረች። ቡርኪና ፋሶ አጸፋ ለመመለስ ብትጥርም ያጣችው በዛም። ሊቢያና ናይጄሪያ የተኩስ አቁም ስምምነት ደጋግመው ቢጠይቁም ሁለቱም አካላት አሻፈረኝ አሉ። ወደ 300 የሚጠጉ ንጹሃን ካለቁ በኋላ ግን ጦርነቱ በተኩስ አቁም ስምምነት ተቋጨ። በ1986 ወርሃ ጥር አጋማሽ ላይ በኮትዲቯር የፖለቲካ ከተማ ያሞሶክሮ ፕሬዚደንት ሞሳ ትራወሬና ፕሬዚደንት ቶማስ ሳንካራ ወታደሮቻቸውን ከጦርነቱ በፊት ወደ ነበሩበት ቦታ ለመመለስ ተስማሙ። የእስረኞች ልውውጥም ተከናወነ። በ1986 ወርሃ ታህሳስ ዓለም አቀፉ የፍትህ ፍርድ ቤት ሰርጡን ለሁለት በመክፈል እርቅ እንዲያወርዱ አድርጓል። ፕሬዚደንት ትራወሬ በውሳኔው ረክተናል፣ ወንድማማች ለሆኑት ህዝቦች የጋራ ድል ነው ሲሉም ነበር ውሳኔውን ያሞካሹት። ከዚያ በመለስ ባሉ 38 ዓመታት ዲፕሎማሲያዊ ግንኙነታቸው የጠነከረ ሆኗል። ጎረቤታሞቹ አገራት ዛሬ ደግሞ በእግር ኳስ ተፋጠዋል። ያኔው የጦርነቱ ፍልሚያ እኩል ድርሻን በመውሰድ ነበር ፍልሚያ ያቆመው። የዛሬ ምሽቱ ፍልሚያ ግን ጥሎ ማለፍ ነው። በሰላማዊ መድረክ ሰላማዊ ጦርነት ያደርጋሉ። ያኔ በኮትዲቯር ያሞሶክሮ ከተማ ነበር የሻከረ ግንኙነታቸውን ያደሱት። ዛሬ ደግሞ በሀገረ ኮትዲቯር ከያሞሶክሮ ከተማ በ296 ኪሎ ሜትር ርቀት ላይ በምትገኘው ኮርሆጎ ከተማ ቡርኪና ፋሶ ከማሊ በአፍሪካ ዋንጫ ጥሎ ማለፍ ላይ ይፋለማሉ።